ስለሺ ደቻሳ እባላለሁ። ተወልጄ ያደኩት ካሳንቺስ ነው። ያው ኦሮሞ ብሔረሰብ ነው የተወለድኩት። አብዛኛውን ግማሽ እድሜን ያሳለፍኩት ኦሮሚያ ክልል ደብረ ዘይት ነው። መናገር የምፈልገው መጀመሪያ እኛ ሰዎች ስናከብር፣ ጀግኖቻችንን ስናከብር፣ ብሔሩን ማንነቱን ወይ ደግሞ ቲቦዞ እየለየን ባይሆን ደስ ይለኛል። ያመልበት ዋናው ምክንያት ዛሬ እኛ አራዳንን የሚሉ በተለይ የአዲስ አበባ ወጣቶች ቄጣቸውን ትሪያቸውን ጥለው በየመንገዱ እየቃመና እየጠጣ ሴት ይዞ በሚሄድበት ሰዓት መቀነቷን ታጥቃ በረሃ ላይ በጅቦች የተያዘችው የኔ የምንጊዜም ጀግና ኢየሩሴ ናትና ኢየሩሴ እንድታከብሩ ይፈልጋል። የሚዩታናን ቀሮን ቶኩማ ቢ ያቲ ኬኛ ኢትዮጵያፍ ንዱአ መሬ ቢያ እንጂክስ የቻምፒዮን ቀሮ ለኢትዮጵያ አንድነት ይሞታል እንጂ ኢትዮጵያን እንድትፈርስ አይፈልግም። ምንጊዜም ጀግኖቻችንን ስናከብር ቀደም እንደተናገርኩት ነውና ከፍተኛውን ክብር ላልሰጣቸው ወላቶች ቸኮል እስቲ ሞቅ ያለ ምስጋና ቀርማለሁ። ግንቦት ሰባት መሪ ላይ ሲያርፍ መጀመሪያ ካረፉ ሰዎች አንዱ እኔ ነበርኩ። ኦነግ ግን መቀላቀል አቅቶኝ ሳይሆን ኦነግ ኦሮሚያን ስላስቀደመ ግንቦት ሰባት ኢትዮጵያን ስላስቀደመ ቶኩማ ኢትዮጵያ ዲን ፊለጤ ጫምተ ሰርባ ሴኔራ እናንተ እድም ብለዋል። ለኔ ጀግናዬ ፕሮፌሰር ብራውን ነጋ ነው ላላችሁ ለኔ ጀግናዬ አቶ አንዳርጋቸው ጽጌ ናቸው። እኛ ለስልጠና በራ በነበርንበት ሰዓት እኔ ምግብ አብሳይ ተረኛ በነበርኩበት ወቅት እንጀራ መጋገር አልችልም ነበር። በየተራ ምግብ እናበስል ነበር። ስልጠና ከመሄዴ በፊት ምግብ ማብሰል ነበረብኝ ለሰራዊቱና ተረኛ ስለነበር ለሊት እኔ ሐሳብ አስቦኝ አሁን እጀምራለሁ ብዬ ድምጼን ሰምተው ሁለት በርሜል ውሃ ሞልተው በዛን ወቅት ዱቲ ወይም ምግብ አብሳይ ተረኛ በነበርኩበት ሰዓት ሙሉ ስራዬን የሰሩልኝ ለእኔ አቶ አንዳርጋቸው ጽጌ ናቸው። በግንቦት ሰባት ታሪክ የመጀመሪያው ሜዳሊያ ተሸላሚ በአንዳርጋቸው ጽጌ እጅ የመጀመሪያ ሜዳሊያ ተሸላሚም ነበርኩ። ዘመነ ካሴ እኔ ግዳጅ ከወጣው የበራ ስሜ ሰለሞን ይባላል። ለእኔ አዲስ አጋ ሰለሞን ስለሆነ ከአንድ መቶ ሰው አንድ ሰለሞን ስጡኝ ብሎ የመጀመሪያ አበረታታኝ ነበር ዘመነ ካሴ። እና አብረን በራ የረገጥ ነው ዛሬ በህይወት የለው ወንድሜን መሳፍንት ወይም ገብርዬን በጣም ወዶና ማከብረው ሰው ስለሆነ በዛም ከዛ ውጪ እኛ ቄሮ ወይም በዚህ ትውልድ ያለ ልጆች ሚኒሊክ አንገት እንደቆረጠ እናውቃለን። ሚኒሊክ እጅ እንደቆረጠ እናውቃለን። ሚኒሊክ አንገት የቆረጠው ሚኒሊክ እጅ የቆረጠው የእኛ ኦሮሞ ልጆች ሳይሆን የጣሊያንን ነው። እኔ ምናልባት ምክትል ፕሬዚዳንቱ አሉ የሰማያዊ አቶ ይርን ጌታነህ ባልቻ፣ ወልቃይት ማንነት ኮሚቴ አፈላላጊ አባላት፣ በእነ ንግስት ይርጋ መዝገብ ተከሳሾች እና አንጋውና እና አግባው ሰጠኝ አሁንም አሉ የእነሱ መዝገብ ተከሳሾች፣ ሁልጊዜ እነሱን ለመጠየቅ ሲሄድ እኔ ቄሮ ነኝ የምጠይቃችሁ አማራ አስወኜ ሳይሆን
ኢትዮጵያዊ ቄሮ ነኝ በማለት እነሱን እስከ መጨረሻ አስጠይቃቸው ነበረ። ከግራም ከቀኝም አሉ፣ ሊመሰክሩ ይችላሉ። እኔ ኦሮሞን አማራ ገሎታል፣ አማራ ኦሮሞን ገሎታል ተብዬ ነው ያደግኩት። እኔ ግን እሬቻ ላይ፣ አምቦ ላይ፣ ወለጋ ላይ ማን እንደገደለን ግን እናውቃለን። ማን እንደገደለን እናውቃለን። እኛ ለነሱ ስለሆነ ብሔር ወይ ስም አንጠራም፣ እናውቃለን። ኢንጂነር ስመኘው ሲሞቱ መጀመሪያ የጠሩኝ የፋኖ አባላት ከፊት ለፊት ያሉ ምን እናድርግ ብለው ነበር። ሐምሌ 19 የሚል ማህበር መስርተን ቄሮን አደራጅተን ኢንጂነር ስመኘውን ቀብር፣ ኢንጂነር ስመኘው መግደል አማራ መግደል ሳይሆን ኦሮሞንም ኢትዮጵያንም መግደል ነው የሚል መፈክር ስናሰማ ውለናል። የቀብር ዕለት አሁንም እኔ መናገር የምፈልገው አምቦ ላይ የመተማ መሬት ሲሰጥ የአምቦ ዩኒቨርሲቲ ተማሪ ጓደኞቼ እንዴት የአማራ መሬት እንዴት የመተማ መሬት ይሰጣል ብለን ስጠየቅ እናንተ ስለ ማርያ መሬት ምን አገባችሁ ነበር ያሉ። እውነቴን ነው የምነግራችሁ። ሰማይ ሐምሌ አንድ ላይ ባህር ዳር ላይ ሰላማዊ ሰልፍ ሲጠራ ትግሬ እንጂ ትግራይ ተከዜን ተሻግሮ አያውቅም የሚል ባነር ይዤ ሄጄ ካሳንቺስ ስድስተኛ ፖሊስ ጣቢያ በር ላይ ተያዝኩኝ። አንተ ስለ ወልቃይት መሬት ምን አገባህ ብሎ ስጠይቀኝ፣ ወልቃይት የማን ነው ብሎ ስጠይቀኝ፣ ወልቃይት የኦሮሞ ነው አልኩት። ፖሊሱን ኬት አባህ መተህ አለኝ። እናንተ ተከዜን ተሻግራችሁ መታችሁ ወልቃይተኛ ነው ካላችሁ እኛስ አባይን ተሻግረን ለምን የኛ ነው ማለት ያቅተናል? የሚል መልስ የሰጠው ትዝ ይለኛል። ሰዓት ላይ አቶ ብርሃን ፕሮፌሰር ብርሃኑ ነጋ ቄሮ ውስጥ ሳላችሁ ወይ ብሎ ሲጠየቁ አዎ ብለው አልመለሱም። ምክንያቱም የሚሰራ ሰው ስለማያወራ እንድታቁ መፈልገው። አዎ ቄሮ ትልቁን ስራ አዲስ አበባ ኢትዮጵያ ላይ የሰራው ግንቦት ሰባትን ብሎ እንጂ ኦሮሞን ብቻ ብሎ እንዳልሆነ እንድታቁልን እንፈልጋለን። እናም ዛሬም ነገም ቶኩማ ብየከኝ ኢትዮጵያ ያጉደቱ ገለቶ ነው።